የአራዳ ክፍለ ከተማ ወረዳ 2 ነዋሪ የሆኑት ወይዘሮ ፋጡማ መሐመድ ኢትዮጵያ ጥሪ አድርጋለችና የአብራካቸው ውጤት የሆነውን ልጃቸውን መርቀው ወደ ግንባር ለመሸኘት ተገኝተዋል። እሳቸውም ይናገራሉ፣ ሀገር ከሁሉ ትቀድማለችና ልጃቸውን መርቀው ሸኝተዋል። ሀገር ከሌለ ማንም የለም፣ እኔም የለሁ፣ እሱም የለ፣ ልጆችም የሉም። ስለዚህ ቅድሚያ ለሀገር በሚለው ሀገር ትቀድማለች ከሁሉ በላይ። ስለዚህ ልጅን መርቅ የሚሸኘው አሸንፎ ድል አድርጎ እንዲመጣ ከሁሉም በላይ የሚቀርመው ሀገር ነው በማለት ሀገርን አስቀድሜ ነው። ስለዚህ እኔ በዚህ ደስተኛ ነኝ። አሸንፎ ይመጣል፣ በልታ ቀበለዋለሁ፣ እኔም ከኋላ ልጄን ሆናለሁ ብዬ ስለዚህ ልጄን አብሽር፣ ጠንክር፣ አሸንፈ ትመጣለህ ብዬ በወንዴ ነው የሚሸኘው። ለኢትዮጵያ ህይወቴን እሰጣለሁ በማለት የሚገልጸው ልጃቸው ወጣት አያቱላህ ታጁ የሀገሩን ክብር ለማስጠበቅ ቆርጦ መነሳቱን ይናገራል። ለሀገር ለንብረትህም ብትሞት ሸሂር ነህ እንደ አንድ እንትን ስታስበው እንደ ሃይማኖትም። ስለዚህ ለሀገር ህይወትህንም ትሰጣለህ። ያለህን ነገር ትልቁ ነገር ህይወት ነው። ህይወትህንም ትሰጣለህ። ብዙም የሚከብድ ነገር አይደለም። ከቤተሰብ ጋር ተመካከርን። ወዲያውኑ ያው መዝመት አለብኝ ነው ያልኩት። ያው እሷም እምቢ አላለችኝም። እንደ ሀገር ደግሞ ግዴታ ነው። ያንን ግዴታ ለመወጣት ነው የመጣሁት። ታዲያ የሀገርን ጥሪ በመቀበል የአራዳ ክፍለ ከተማ ወረዳ 2 አስተዳደር 39 ወጣቶችና አመራሮች ለማዝመት የሽኝት መርሃ ግብር አካሂዷል። ወደ ግንባር በመዝመት ሰራዊቱን ለመቀላቀል የተዘጋጁ ወጣቶች እኛ በህይወት እያለን ሀገር አትደፈርም፣ ለዚህም ቆርጠን ተነስተናል ሲሉ ተናግረዋል። እምዬ እኛ ልጆቿ እያለን መቼም ቢሆን አንገቷን አትደፋም። እንኳን አይደለም ለነዚህ ጥላቶች ለሌላ መንበቃ ልጆች ነን እኛ ማለት ነው። ነፍሴን እሰጣለሁ፣ ከነፍስ በላይ የምወደው ነገር የለኝም። ነፍሴን ማሳለፍ እሰጣለሁ፣ ያለኝንም ነገር ደግሞ ለመከላከያ አሳልፋለሁ ብዬ ወስኛለሁኝ። አገራችን ኢትዮጵያ ደግሞ እናቶቻችን አባቶቻችን አጥንታቸውን ከስክሰው ደማቸውን አፍሰው ያቆዩትን ሀገር እኔ እያለሁ እኔ ወጣት በዚህ ሌብሌ እኔ እያለሁ ቁጭ ብዬ እንዴት ሀገራችን ትደፈራለች ብዬ ነው ወደዚህ ልነሳሳ የቻልኩበት። ወጣቶችን ከማዝመት በተጨማሪ የወረዳ 2 አስተዳደር ከ1,500,000 ብር በላይ የሚገመት በአይነትና በገንዘብ ለመከላከያ ሰራዊት ድጋፍ አድርጓል። በመርሃ ግብሩ የአራዳ ክፍለ ከተማ ዋና ስራ አስፈጻሚ አቶ አባወ ዮሐንስ ሁሉም አካባቢውን በንቃት ሊጠብቅ እንደሚገባ ገልጸዋል። መዝመት ብቻ አይደለም፣ በግንባር ላይ የሚዘብተው ኃይል ራሱ የሆነ ሎጂስቲክ ያስፈልገዋል። ሀገር ከችግር እንድትወጣ ምንጊዜም ሁላችንም በጋራ በአንድነት መሰለፍ፣ መንቀሳቀስ፣ ማቀድና መተግበር ይጠበቅብናል። አካባቢያችንን መጠበቅ የመጀመሪያው ተግባራችን መሆን ይጠበቅበታል።